በአማራ ክልሉ የጸጥታ ቀውስ ላይ ነዳጅ ያርከፈከፉ ነው ተብሎ የሚተቹት የጠቅላይ ሚኒስቴሩ ማህበራዊ ጉዳይ አማካሪ ዳንኤል ክብረት ዛሬ ደግሞ አማራ ክልል ልክ እንደ ትግራይ ክልል ከመሠረታዊ አገልግሎቶች ሊቆረጥ እንደሚችል ተናግረዋል ክልሉ እንደ መድኃኒት ነዳጅ በጀት ኤሌክትሪክ ባንክና ሌሎች መሰረታዊ አገልግሎቶችን የሚያገኘው ከፌዴራል መንግስት ነውና ሂሳቡን ስራው ሲሉ የፋኑ ኃይሎችን በህዝባዊ አገልግሎት መቋረጥ አስፈራርቷል ይህ በእንዲህ እንዳለ ከጠቅላይ ሚኒስቴሩ አማካሪ ዛቻ በኋላም በክልሉ በ የተለያዩ አካባቢዎች የተቀሰቀሰ ውጊያ ተባብሶ ቀጥሏል በተለይ በተለያዩ ጎጃም አካባቢዎች በመከላከያ ሰራዊቱ ና በፋኑ ኃይሎች መካከል ብርቱ ውጊያ እየተካሄደ ነው በሌላ መረጃ ከፌደራል መንግስቱ ጋር በገባው ሰጥ አገባ ጦርነት ውስጥ ገብቶ የነበረው ህወት አወዛጋቢ ከሆኑት ራያ ወልቃይትና ጠገዴ የማንነት ጥያቄ ጋር በተገናኘ በገባው ስጋት አዲስ ኃይል እያሰለጠነ ነው የሚል ሹክሹክታ በተሰማበት አጋጣሚ ግዙፍ ጦር ልበትን ነው ማለቱ እያነጋገረ ነው ህወት የትግራይ መከላከያ ሰራዊት በማለት የሚጠራውን ሺህ ገደማ ጦር ዳግሞ ወደ ህብረተሰቡ ለመቀላቀል ዝግጅት እያደረገ መሆኑን በአንድ የውጭ ሚዲያ በኩል ይፋ አድርጓል ወዲህ ደግሞ የፌደራል መንግስቱ የፕሪቶሪያን አንደኛ ዓመት አስመልክቶ በተ በተለይ ለዓለም አቀፉ ማህበረሰብ በእንግሊዝኛ ቋንቋ ትላንት ያወጣው መግለጫ ህዋት የሰላም ስምነቱ በተያዘለት ጊዜ እንዳይፈጸም እንቅፋት መፍጠሩን እና ሙሉ በሙሉ ትጥቅ አለመፍታቱን በይፋ አስታውቋል ጉዳዩን በዝርዝር አጠናቅረናል ከባህር ማዶ ደግሞ የሐማስ ና የእስራኤል ውጊያ 33ተኛ ቀኑን ይዟል የእስራኤል የማያባራ ጥቃት የቀጠለባት ጋዛ ወደ ህፃናት የመቃብር ስፍራነት ተቀይራለችም ተብሏል የተባበሩት መንግስታት ድርጅት ዋና ጸሐፊው አንቶኒዮ ጉተረዝ በጋዛ ሰርጥ ያለው ሁኔታ ከሰብአዊ ቀውስነት አልፏል ተደምጠዋል አንድ ኦርባ ባስቆጠረው የጋዛ እስራኤል ቆስ በሺዎች የሚቆጠሩ ሰዎች መገደላቸውንም ሪፖርቶች እየወጡ ነው እነዚህና ሌሎች መረጃዎችን በጥንቅራችን አካተን መተናል ሰላምና ጤና በያላችሁበት የዓለም ዳርቻ ይሁንላችሁ የተወደዳችሁ የአንድ ሀፍታ ቤተሰቦች ከአንድ ሀፍታ ለአሁን የተሰሙ አሁናዊና ወቅታዊ መረጃዎችን አጠናቅረን መጥተናል እንደ ጊዜ እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝን ለቻናሉ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ የጠቅላይ ሚኒስቴሩ አማካሪ አማራ ክልልን እንደ ትግራይን ቆርጠዋለን ሲሉ ዛቱ የጠቅላይ ሚኒስቴሩ አማካሪ ዲያቆን ዳንኤል ክብረት የአማራ ክልሉ ውጊያ በተለያዩ አካባቢዎች ዳግም ባገረሸበት ወቅት ሂሳቡን ስራው ቁጥር ሁለት ብለው በወጡ ጽሁፍ ላይ አማራ ክልል ከመሰረታዊ አገልግሎቶች እንደሚቆረጥ ፍንጭ ሰጥተዋል በክልሉ ተባብሶ የቀጠለውን ውጊያ የሚያባብሱ ሀሳቦችን በየቀኑ ይሰነዝራሉ በሚል የሚታሙት አማካሪው ፋኖ ሰፈር ተቆጣጥሮ ቢቀጥል ክልሉን በርን ዘጋበታለን አይነት አዲስ አካሄድ ይዘው ብቅ ብሏል አማካሪው ጃውሳ ሲሉ የሚጠሩትን የፋኖ ኃይል ከመኮንን አልፈው አማራ ክልል ልክ እንደ ትግራይ ክልል መሰረታዊ ከሆኑ አገልግሎቶች እንደሚቋረጥ በአደባባይ ሲናገሩ ተደምጠዋል አማካሪው በጽሁፋቸው ስለ ጉዳዩ ለመግለጽ ሲንደረደሩ ኢትዮጵያ ውስጥ በበጀትም በሸቀጥም በምግብም በግብአትም ራሱን የቻለ ክልል የለም በማለት አማራ ክልል በፋኑ እጅ ቢወርቅ የሚጠብቀውን ነገር አስቀምጠዋል ክልሉ እንደ መድኃኒት ነዳጅ በጀት ኤሌክትሪክ ባንክና ሌሎች መሰረታዊ አገልግሎቶችን የሚያገኘው ከፌዴራል መንግስት ነው እና ሂሳቡን ስራው ሲሉ የፋኑ ኃይሎችን በህዝባዊ አገልግሎት መቋረጥ አስፈራርተዋል የአማራ ክልል ገ ገበሬዎች የድጎማ ማዳበሪያ የሚያገኙት ከፌዴራል ነው በማለት ገበሬው ማዳበሪያ ሊያጣ እንደሚችል የሚጠቁሙት ዳንኤል የወሰንና የማንነት ጥያቄዎችን ሊፈታ የሚችለው የፌዴራሉ መንግስት ነውም ሲሉ ተደምጧል በአማራ ክልል ተወላጆች ላይ በሌሎች አካባቢዎች የገጠሙ ፈተናዎችን መፍታት የሚቻለውም በፌዴራል መንግስት በኩል ነው የሚሉት አማካሪው ብዙ ነገሮች የሚያልፉት ከፌዴራል መንግስት ነው እና ተጠንቀቁ አይነት መልእክት አስተላልፈዋል የጠቅለው አማካሪ የፋኖ ታጣቂዎችን በሰጧቸው ስም ጠርቶ ባሰፈሩ ጽሑፍ ላይ የጠቀሷቸው የአገልግሎት መቋረጦች ሊተገበሩ እንደሚችል ለማረጋገጥም ካላመንክ ጎረቤትን ጠይቅ በማለት የትግራይ ክልል ሁኔታን አስታውሰዋል አማካሪው ለፋኖ ታጣቂዎች በጥያቄ መልክ ባቀረቡት ሐሳብም ወረዳና ይዘ ይህንን ትልቅ ህዝብ ልታደርገው ነው በማለት ከፌዴራል መንግስቱ ፈቃድ ውጪ የአማራን ችግር እንደማይፈታና እንዲያውም እንደሚባባስ ሂሳቡን ስራው ባሉ ጽሁፍ ላይ ተናግረዋል ዲያቆን ዳንኤል ክብረት ቀደም ሲል በሰሜኑ ጦርነትና ኦሮሚያ ውጊያ ሲያንሸራሽሩ የነበረውን የጦርነት ሰበቃ አካሄድ አሁን በአማራ ክልል አጠናክረው ቀጥሏል በሚል ከተለያ ወገኖች ብርቱ ትችት እየተሰነዘረባቸው ነው ይህ በእንዲህ እንዳለም ከጠቅላይ ሚኒስቴሩ አማካሪ ማስጠንቀቂያ በኋላም በክልሉ በተለያዩ አካባቢዎች ውጊያዎች ቀጥለዋል በተለይም የጎጃም አካባቢዎች የተቀሰቀሰው ውጊያ የበረታ ሲሆን በማዕከላዊና ደቡብ ጎንደር ዞኖች እንዲሁም ደግሞ በደቡብና ሰሜን ወሎ ዞኖችን በመከላከያ ሰራዊት እና በፋኖ ታጣቂዎች መካከል ብርቱ ውጊያዎች ተካሂደዋል ለተወሰነ ጊዜ አንጻራዊ መረጋጋት አሳይቶ የነበረው የሁለቱ ወገኖች ውጊያ ዳግም ከአገረሸ ዛሬ አራተኛ ቀኑን ይሚዟል በውጊያው ሳቢያ ከአዲስ አበባ ወደ ደሴና ኮምቦልቻ ከተሞች እንዲሁም ከወረታ ከተማ ወደ ወልዲያ ከተማ የሚወስዱ መንገዶች ለትራንስፖርት ተዘግተዋል በምዕራብና ምስራቅ ጎጃም ዞኖች ባለፉት ቀናት በተካሄዱ የተኩስ ልውውጦችም ከአዲስ አበባ በሞጣና ደብረ ማርቆስ በኩል ወደ ባህር ዳር የሚወስዱ መንገዶች ለትራንስፖርት እንደተዘጉ ነው የተዘገበው ህወሀት አዲስ ኃይል እያሰለጠነ ነው ሲባል ወዲህ 270 ጦር ልበትን ነው ማለቱ ተሰምቷል ከፌዴራል መንግስቱ ጋር በገባው ሰጥ አገባ ጦርነት ውስጥ ገብቶ የነበረው ትዕነግ አወዛጋቢ ከሆኑት ራያ ወልቃይትና ጠገዴ የማንነት ጥያቄ ጋር በተገናኘ በገባው ስጋት አዲስ ኃይል እያሰለጠነ ነው የሚል ሹክሹክታ ቢሰማም ግዙፍ ጦር ልበትን ነው ማለቱ ተደምጧል ይህ አይነቱ መረጃ የተሰማው ደግሞ ከሰሞኑ በተለይም በራያ ላማጣ አካባቢ ህዝበ ውሳኔ የካሄድ የሚለውን ጉዳይ አልቀበልም ያለው ህዋት አዲስ ኃይል እያሰለጠነ ነው የሚሉ መረጃዎች በተሰሙበት አጋጣሚ ነው ህዋት የትግራይ መከላከያ ሰራዊት በማለት የሚጠራውን 300000 ገደማ ጦር ዳግም ወደ ህብረተሰቡ ለመቀላቀል ዝግጅት እያደረኩ ነው ብሏል በፕሪቶሪያ የሰላም ስምምነት መሰረት ዋቱ ጦሩን ወር ባልበለጠ ጊዜ ትጥቃ አስፈትቶ መበተን የነበረበት ቢሆንም እስካሁን ድረስ ጦሩን እንደያዘ መሆኑን ራሱ ይፋ አድርጓል የፌዴራል መንግስቱ በበኩሉ የፕሪቶሪያውን አንደኛ ዓመት አስመልክቶ በተለይም ለዓለም አቀፍ ማህበረሰቡ በእንግሊዘኛ ቋንቋ ትናንት ባወጣው መግለጫ ላይ ህዋት ሰላም ስምምነቱ በተያዘለት ጊዜ እንዲፈጸም እንቅፋት መፍጠሩንና ሙሉ በሙሉ ትጥቃ ለመፍታቱን በይፋ አስታውቋል ይገኛል ህወሀት ልበትን ነው ያለው ጦር ለሁለት ዓመታት ከፌዴራል መንግስት ጋር በነበረው ጦርነት ተሳታፊ የነበሩ መሆናቸውን ነው ዘኒው ሁማኒታሪያን ያወጣው ዘገባ ያመላከተው ከፕሪቶሪያ የሰላም ስምነት በኋላ በአጭር ጊዜ ትጥቅ ፈቶ ሰራዊቱን ይበትናል የተባለ ህወሀት በካምፕ ጠርንፎ የያዘው ኃይል በቃኝ በትኑኝ የሚል ግፊት በማድረግ ላይ እንዳለም ተሰምቷል የጦሩን ቅሬታ የሚያረጋግጥ መረጃ ይዞ የወጣው ዘገባው በካምፕ ውስጥ የምትገኝ አንዲት የአራት ዓመት ወጣት ተዋጊን በመጥቀስም በባለስልጣናቱ የተረሳውና እንደ ማስቲካ ታኝኮ መጣል አይነት ነት ሆኖ ነው የተሰማኝ ማለቷንም ዋንም የ24 አመቷ ወጣት በጦርነቱ ተሳታፊ የነበረች እና በጦርነቱ ወቅት ጭንቅላቷ ላይ ጉዳት የደረሰባት ወጣት ናት ወጣቷ ከስምምነቱ በኋላ ድጋፍ እንደሚደረግላት ቃል የተገባላት እና የስራ እድል እንደሚመቻችላት የተገለጸላት ቢሆንም እስካሁን ምንም አይነት ድጋፍ እንዳላገኘች ለዘ ሁማኒታሪያን ተናግራለች በተመሳሳይም አንድ ወጣት ምንም አይነት ድጋፍ አልተደረገልንም ያለ ሲሆን ከላይ የተጠቀሰችውን ወጣት ሀሳብ በመጋራት የተረሳን መስሎ ይሰማኛል ምንም የተፈታ ችግር የለም ለዚህ ብለው በመቶ ሺዎች የሚቆጠሩ ሰዎች መስዋዕትነትን መቀበላቸውን ማመን ይከብዳል በማለት ስሜቱን አጋርቷል አባላቱ ትልቅ ችግር ውስጥ ነው ያሉት የተባለ ሲሆን በቂ መጠለያና ምግብ በሌለበት ሁኔታ በትምህርት ቤቶች ውስጥና በሌሎች ቦታዎች መስፈራቸው ነው የተገለጸው በመጨረሻ እስራኤል ጋዛን የህፃናት መቃብር በማድረግ ገጽ እያጠፋች ነው ሲል ተመድ ከሰሰ የእስራኤል የማያባራ ጥቃቶች የቀጠሉባት ጋዛ ወደ ህፃናት የመቃብር ስፍራነት እየተቀየረች ነው ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረዝ አሳስበዋል አንድ ወር ባስቆጠረው የጋዛ እስራኤል ቀውስ በሺዎች የሚቆጠሩ ሰዎች ተገድለዋል በሚሊዮን የሚቆጠሩ ፊልስቲሞች የተፈናቀሉ ሲሆን የከተማ ህንፃዎችም ወደ አመድነት ተቀይረዋል ከ መቶ በላይ ሰዎች በተገደሉበት የሃማስ ጥቃ የተወሰዱ ከ200 በላይ ታጋቾች ሳይፈቱ የተኩስ አቁም ጥሪ ውድቅ መደረጉንም ለማወቅ ተችሏል ሆኖም ለሰብዊ እርዳታ ወደ ጋዛ እንዲገባ ወይም ታጋቾች እንዲለቀቁ ለማድረግ በጊዜያዊነት ሊገታ እንደሚችልም ፍንጭ ተሰጥቷል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረዝ በጋዛ ያለውን ሁኔታ የሰብአዊነት ቀውስ ሲሉ የጠሩ ሲሆን በማያባራ የእስራኤል ጥቃት ውስጥ ያለችውንም ጋዛ ወደ ህጻናት የመቃብር ስፍራነት እየተቀየረች ነው ሲሉ አስጠንቅቀዋል እስራኤል እየፈጸመች ባለችው ጥቃትም ከ4100 በላይ ህጻናት ምሮ ጨምሮ ከ10 በላይ ህጻናት መገደላቸውን ነው የጋዛ ጤና ሚኒስቴር ያወጣው መረጃ ያመለከተው ባለፉት ቀናት ጥቃቶቹ ክፉኛ ተጠናክረው እንደቀጠሉም ነው የአገሪቱ ጤና ሚኒስቴር የዘገበው ዋና ጻፊው አንቶኒዮ ጉተረስ በጋዛ ሰርጥ ያለው ሁኔታ ከሰብአዊ ቀውስነት አልፏል ሲሉም ማስጠንቀቂያ አውጥተዋል በየቀኑ በመቶዎች የሚቆጠሩ ታዳጊ ሴቶችን ነው እንዶች የተገደሉ ነው እንዲሁም ደግሞ እየቆሰሉ በመሆናቸው ሪፖርት እየተደረገ ነው ሲሉ ነው ዋና ጻፊው ለሮይተርስ የተናገሩት የጋዛው ጦርነት አለምን ያና የተለዋወጠና የበርካታ ንጹሃንን ህይወት እየቀጠፈ ነው ሲሉ አክለዋል። እስራኤል እየፈጸመችው ባለው ጥቃት እስካሁን ከ ሺህ በላይ ፍልስጤማውያን የተገደሉ ሲሆን ከነዚህ ውስጥ ከአራት ሺህ በላይ ህጻናት መሆናቸውን ከጋዛ ጤና ሚኒስቴር የተገኘው መረጃ ይጠቁማል አንድ ወር ያስቆጠረው ይህ ጦርነት እንዲያከትም የተኩስ አቁም ይደረግ ሲሉም በድጋሜ አንቶኒዮ ጉተረዝ ጥሪያቸውን አቅርበዋል የተወደዳችው የአንድ ሀፍታ ቤተሰቦች ለአሁን የያዝ ናቸው ወቅታዊና አሁናዊ መረጃዎቻችን እነዚህን ይመስሉ ነበር ሰናይ ቆይታ